نا ينغن كان اسرائيل لما فصم قال قبالو قال يمنت اداناو انديل بالقنيو اساتهم عروت امنا كرمت قال لمبرتو نو قالاچون غبير ادرغو يخون انديتا بايناچو اساتهم قال من متاكت روچالو በጣም በርካታ ድሎች አምጥቻለሁ በአንዳመት ሊታሰቡ የማይችሉ ነገር አድርጌያለሁ ዶክተር አብይ አህመድ አሊ ሮጣዋን ይሮጣሉ ግዚያው ግን ይከምፋል አንዳመት ያመቱ ሩጫ ድል ውጤት ጥፋት ውድቀቱ ያፍታ ዝግጅታችን ትኩረት ነው አብራችሁን ቆዩ برغتم روتو يهزب ديغافم غرفلاچو اديس ابابا سني تالق كبرنا كفتنيا دستا يتسماني نو اسمرا حامله اسمرا صعدا Washington Hamley Frankfurt Tekamt Einen schönen guten Tag Ka Muslimochkar Washington Assalamu alaikum wa rahmatullahi wa barakatuh ከኦርቶዶክስ ክርስቲያኖች ጋር እንደገና ዋሽንግተን ሰላሙ እንዲመጣ ያስፈልገበት ዋናው ምክንያት ኦርቶዶክስ ሀገር ስለሆነች ነው። እያሉ ቀጠሉ። ጊዜውም ባለቀነው እንዳለው በጊዜ ቀለበት ሰተት ነገ አንድ አመት ወጥት የተሰራው በተለየ ፖለቲካ መህዳሩን ማስፋት ሊበራላይዜሽን የምንለው በደንብ ሰርተውታል። የአምባገነናዊ እርግጫ የአምባገነናዊ አፈና ምልክቶች የነበሩት የፖለቲካ ስረኞች መፈታት የሚዲያው መህዳር መስፋት የፖለቲካ ፓርቲዎች መመረጥና እንደፈለጋቸው መንቀሳቀስ ሙሉ በሙሉ ለማለት በሚችለው መልኩ ነጻነት በሀገሪቱ ውስጥ እንዲሰፍን ተደርጓል። ጃዋር መሐመድ የፖለቲካ አጥኚ የኦሮሞ መብት አቀንቃኝና የኦኤምኤን ስራ አስኪያጅ በሀገር ውስጥ በርግጥም አብይ ስልጣን ከመያዛቸው በፊት ቢጀመርም የኢትዮጵያ ወህኒ ቤቶች ለአመታት ያጨቁ ያሰቃዩአቸውን እስረኞች ወደ ውጪ የተፈት በአብይ ውሳኔና እርምጃ ነው 150 ሺህ ገደማ ስደተኛ ፖለቲከኞች በአሸባሪነት የተወነጀሉ የታጠቁ ደም የተቃቡ ሳይቀሩ ተግተልተለው ኢትዮጵያ ገብቷል ተፈነው የነበሩም መገናኛ ዘዴዎች ተለቀዋል አፋኝ የሚባሉ ህጎች ተሻሽሏል ወይም እንዲሻሻሉ ተወስኗል ሙሰኞች በጥቂቱም ቢሆን ተጠያቂ የሆኑ ነው በመጣኔ ሀብቱ መስክ መንግስት የሚቆጣጠራቸው ትላልቅ ኩባንያዎች ሙሉ በሙሉ ወይም በከፊል እንዲሸጡ ቢያንስ በውሳኔ ደረጃ ተወስኗል ኖርዌያዊው የፖለቲካ አጥኚ ፕሮፌሰር ክጄትል ትሮንቮል የአብይን ድል ባጭር አረፍተ ነገር ይገልጹታል። ፍላጭ ቆራጩን መንግስት መነቃቅረውታል። የተለያዩ ሀሳቦች በአደባባይ እንዲወጡ ከመቀበል አልፈው ጋብዘዋል። የምጣኔ ሀብት አዋቂና የፖለቲካ ተንታኝ ፕሮፌሰር መሐመድ አባጀበል ጣሂሮም የፈጣኑ ለውጥ በጎ ውጤት መጥፎም ማስከትሏል ባይ ናቸው። እንግዲህ ይሄ ለውጥ አንጻራዊ ሰላምም አምጥቷል፣ አንጻራዊ ነጻነትም አምጥቷል። አንጻራዊ ነጻነት ሲመጣ ደግሞ ብዙ ኢንተረስቶች በፊት ታፍነው የነበሩ ኢንተረስቶች ፊት ለፊት መጥተው ይሄንን አንጻራዊ ሰላም እና ነጻነት ለራሳቸው ኢንተረስት ለራሳቸው ጥቅም መጠቀም ሲጀምሩ ሽኩቻ ተጀመረ። መጥፎ ከሚባሉት ዋናው በየስፍራው ሽዎችን የገደለ ሚሊዮኖችን ያፈናቀለው ግጭት ነው። አብዛኛው የጎሳ መልክና ባህሪ የተላበሰ በመሆኑ አንዱን ከሌላው ነጥሎ
ተጠያቂ ወንጀለኛውን ለይቶ ማወቅ ለውጪው ሲበዛም ከባድ ነው። ጆር እንደሚለው ግን ግጭት ረምሱም የዲሞክራሲያዊ ፍርአት ግንባታም ገና ያለመጀመሩ ጉድለት አብነት ነው። የዲሞክራታይዜሽን ፍራ ግን ገና አልተጀመረም። ምክንያቱም የፖለቲካ መዳሩን ካሰፋው በኋላ ነጻነትን ካመጣ በኋላ ያ ነጻነት የህግ ከለላ ያስፈልገዋል። ያ ነጻነት የህዝቦችና በተለይ የሊቃን ስምምነትና ኮንትራክት ያስፈልገዋል። ያን በመስራት ደረጃ ጠቅላይ ሚኒስትሩ ብቻ ሳይሆን የሀገሪቱ ፖለቲካ ሊቃን በጣም ወደ ኋላ ቀርተዋል። ፕሮፌሰር ክጄተል አብይ ቃል ንግግራቸውን እንደማያጥፉ እርግጠኛ ናቸው። I have no doubt to not believe in his words. በቃላቸው እንደሚጸኑና የለውጥ መርሃቸውን እንደሚያከብሩ አልተጠራጠረም። በዚህ ረገድ ለውጥ የሚያደርጉና ለለውጥ እንደቆሙ ጠቅላይ ሚኒስትር ነው የማያቸው። ይሁንና የምናየው ለውጦቹን ተቋማዊ የማድረጉ ሂደት መዘግየቱን ነው። ከግባቸው ለመድረስ የሚጓዙበትን ፍኖተ ካርታ ወይም ስልት በግልጽ ባለማሳወቃቸው ይተቻሉ። አንድ ሰው መሆናቸውን መገንዘብም አለብን። He himself is just one person. አንድ ሰው ናቸው። ድጋፍ ይፈልጋሉ። የሚፈልጉትን ድጋፍ ለማግኘት ግን ለመደገፍ መዘጋጀት አለባቸው። የኢትዮጵያን ፖለቲካዊ ምጣኔ ሀብታዊ ማህበራዊ ጉዞ ለ27 ዓመታት በበላይነት የዘወረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ በብዙዎች እምነት አኩራፊ ነው። ከፓርቲው ባለስልጣናት አንዳንዶቹ ትግራይን ጨምደደው ይዘው ለውጡን ለማደናቀፍ እስከ ማሴር ይደርሳሉ ተብለው ይታማሉ። የትግራይ መሪዎች ግን ሌላው የኢትዮጵያ ግዛት ከሞያሌ እስከ ቅማንት ከነጆ እስከ ጅጅጋ በግጭት ውዝግብ ሲተራመስ የግዛታቸው ሰላም መረጋጋትን አስከብረው በመኖራቸው ይኩራራሉ። ተኩራሩም አፈሩ ለውጡን ባደናቀፉ ለለውጡ ስኬት በሂደቱ ሙሉ ተሳታፊ መሆናቸውን የሚጠቁም ምግባር ግን ቢያንስስካሁን በግልጽ አልታየም። የገዢው ፓርቲ ኢህአዲግ አጋር የሚባሉት የበኒሻንጉል፣ የጋምቤላ፣ የአፋር፣ የሶማሌ፣ የሐረሪና የድሬዳዋ ገዢ ፓርቲዎች አንድም ገና ከለውጡ ጋር በቅጡ አልተዋወቁም አሊያም ከአዲስ አበባና ከመቀሌ በሚደርሳቸው ተቃራኒ ትዕዛዝ ብዙዎች እንደሚሉት ግራ ቀኝ እንደዋዠቁ ነው። ሶስቱም አድፍጠዋልን በል። ሶስቱ ወይም ከሶስቱ አንዱ እውነት ሆነም ሐሰት ባለፈው አንድ ዓመት ለውጡን ለማገዝ ብቁ አልነበሩም። ህወሓት በሚመራው መንግሥት ክፉኛ ደቀው ብርዥ ጥርዥ ይሉ የነበሩት የሀገር ውስጥ ተቃዋሚ ፓርቲዎች የ27 ዓመታት አጀንዳቸው አንድም በጠቅላይ ሚኒስትር አብይ አህመድ ሁለትም በፖለቲካ አቀንቃኞች በመቀማቱ ጠቅላይ ሚኒስትሩ ለምሳም ለራትም ለድርድር ውይይትም ሲጠሯቸው አቤት ለማለት ከመጣደፍ አለያም እንዳብዛኛው ተራ ኢትዮጵያዊ መደመርን ከማቀንቀን ባለፍ ለውጡ ፈረንዳይስት የሚታገሉበት ስልት፣ እቅድ፣ ዝግጅት፣ ሐሳብም ያላቸው አይመስሉም። ጠቅላይ ሚኒስትሩ ነባር ህግና አዋጅ ሽረው ከውጭ የጋበዟቸው የፖለቲካ ፓርቲዎች አማጺ ይባሉ ሰላማዊ ታጋይ አዲስ አበባን በረገጡ ማግስት አንዳቸው ከሌላቸው ወይም ከገዢ ኃይላት ጋር መወዛገብ፣ ደጋፊዎቻቸውን ማጋጨት፣ የጠቅላይ ሚኒስትሩን ድጋፍ ለማግኘት መራወጡ በርግጥ ሰምሮላቸዋል። ምናልባት የአዲስ አበባን ክትፎና ቁርጥ አጣጥመው ይሆንም ይሆናል። የለውጡ እንጭጭ ፍሬን ዲጎመራ አደረጉ የሚባል አስተዋጽኦን መጥቀስ ግን ሲበዛ ከባድ ነው። የግል ወይም ነፃ የሚባሉ መገናኛ ዘዴዎችንና ጋዜጠኞችን ከአቀንቃኞች ወይም ከማህበራዊ መገናኛ ዘዴ የግል አስተያየት ሰጪዎች መለየት ሲበዛ ከባድ ሆኗል። የኢትዮጵያ ፕሮፌሰሮች ለጠቅላይ ሚኒስትሩ ማመልከቻ መጻፋቸውን አንብበናል። ከዋሽንግተን አዲስ አበባ መመላለሳቸውንም እናውቃለን። ይህም ይደገፋል። ጭናክሰን፣ ነጆ፣ እስቴ፣ ጌዲኦ፣ ኮሬ፣ መተሃራ፣ አዋሳ ብቅ ብለው ለጠብ የሚጋብዙ ሰበብ ስሜት ምክንያቶቹን ለየጠበኞቹ ለማስረዳት የጣረ የየግጭት ሰለቦችን ለማጽናናት የሞከረ ምሁር፣ የሃይማኖት ሰባኪ ወይም ሌላ ኃይል ካለ እሱ ለኢትዮጵያ ሕዝብ በርግጥ ባለውለታ ነው። ሞያሌ ለአዲስ አበባ
بات آمرو كنو برايو سنتك أن يعجوزي هون لغات أفوس الزيالة مدرس يانغاچوش عجبيت أيكي هون بزوش اندميلوت أبي يمروت لوت كغب اندي درس خلوم مساتف يابي يمنغستم خلوم يمي ساتف بطن سلت جلس مارغال بات يمكالي يونورستيم يبوليسكا ساينس أتني مرساز هاي اندميلوت كن ኢትዮጵያ ውስጥ እውነተኛ ሰላም ዲሞክራሲያዊ ስርዓትና ፍትህ እንዲሰርጽ የሆኑ ግጭት ቁርቆስ ሽኩቻ መቆም አለበት። ደማፋሳሹ ግጭት የሚቆመው ደግሞ አቶ መረሳ እንደሚያምኑት በድርድር ነው። በኢትዮጵያ ካሁን ያሉት ጥያቄዎች በተለይ በዘመናዊ ኢትዮጵያ የብሔር ጥያቄ የመደብ ጥያቄና የዲሞክራሲያዊ ስርዓት ግንባታ ናቸው ሶስቱ። ነገር ግን ሁሉም ወደ sultaan የሚመጡ መንግስታት ለፖለቲካ sultaan መጠቀሚያ ብቻ ነው ያደርጓቸው። ትልቁ ጥያቄ መሆን ያለበት የኢትዮጵያ ነባራዊ ሁኔታ የብሔር ኮንፍሊክት ኮንትራዲክሽን ነው። ስለዚህ መሪዎች ማድረግ ያለባቸው የሚመስለኝ የብሔር ኮንትራዲክሽን እንዴት ይፈታዋለን የሚል ነገሮችን አመካሪ የነበረበት። ጆር መሐመድ እንደሚለው ግን ድርድር ውይይቱን መምራት ወይም ማዘጋጀት የነበረባቸው ሊቃን ራሳቸው የደማፋሳሹ ጠብ ግጭት ዘዋሪ መሆናቸው ነው እዳው። ሊቃኑ የሽግግሩ ሂደት ላይ ግልጽ የሆነ ውይይት ስምምነትና መተማመን ላይ አለመድረሳቸው የነሱ ትንሽ ከላይ መጋጨት መኳረፍ መባቀስ ከታች በህዝብ መካከል ግጭትን እያሳፋ እንደሄደ ነው እናየው። ጠቅላይ ሚኒስትር አብይ ከውጭ መርሃቸው ብዙ ድጋፍ አድናቆትና ውዳሴ ያገኘው ከኤርትራ ጋር ያደረጉት የሰላም ስምምነት ነው። መለስ ካንጀት ይሁን ካንገት ሰላም ማውረድን ተናግረውታል። ኃይለ ማርያም ሆድ ሲያውቅ ቢባሉም አስመራ ለመሄድ ዝግጁ ነኝ ብለውታል። አብይ ያደረጉት ከም አስመራ ድማ ወደ አፈይ እዚያም ግን ፕሮፌሰር ከጂቴል ትሮንቮል እንደሚሉት አሁንም የሚቀር አለ። The lack of institutionalization of the peace processes in particular የሰላም ሂደቱ ማለት ከኤርትራ ጋር የተደረገው ስምምነት ህጋዊ ማዕቀፍ ይጎለዋል። ሐምሌ ላይ አስመራ ውስጥ የመግባቢያ ሰነድ ተፈርሟል። ኋላ ጅዳ ውስጥ እንደገና ፈርመውታል። ይሁንና አስገዳጅ ህጋዊ ሰነድ አይደለም። ስለዚህ ንግድ፣ ቀረጥ፣ ሸረፍ፣ ዜግነት፣ ጸጥታ ወዘተ የሚመሩበት አዲስ የጋራ ስምምነት ይጎላል። What's not in the bilateral relations that's been missing አብይ ከአደባባይ የግድያ ሙከራ ተርፈዋል። መፈንቅለ መንግስት የመሰለም የጦር ሰራዊት ባልደረቦች ከበባን አክሽፈዋል። ፈተናው ግን በዚህ የሚያበቃ አይመስልም። በዚያ ላይ ደግሞ ትችት አይወዱም። ግን ከዚያች ወንበር ላይ እስካሉ ድረስ መተቸት መወቀስ ምርግጥ የሚቀርላቸው አይመስልም። Being the prime minister or being the boss in such a context ጠቅላይ ሚኒስትር ሲኮን በዚህ ሳቤ አለቃ ሲኮን ትችትን ማስቀረት ከባድ ነው። ምንም ነገር ብታደርግ መተቸት አይቀርም። ስለዚህ ጠንካራ አመራር ያስፈልጋል። አሎ ፕሮፌሰሩ ወፍራም ቆዳ ይስጣቸው በለው ይሆን? ብቻ ዘንድሮ ሊደረግ የታቀደው የህዝብና የቤቶች ቆጠራም ተሰርዟል። የተሰጠው ምክንያት በርካታ ህዝብ በመፈናቀሉ የሚል ነው። እርግጥ ነው የትግራይ መስተዳድር የመንግስት የማስፈጸም አቅም ደካማነት ብሎታል። ኢትዮጵያ በተፈናቃዮች ቁጥር ከዓለም አንደኛ የመሆኗ ዜና መቀሌ ያልደረሰ ይሆን? በመጪው ዓመት ምርጫ ይደረጋል ተብሏል። ይሰረዝ ይሆን? አናውቅም።